Brana TV Sigwara Darasi Alamayewase Shete Taraki Henokwasihun Me'raf And Mr. Ramsey Antuna Wudabi Karafnabet Hotel izo ye meseraq aqtaqan tekettilo amis blokochin kenedda bohala and zamanawi balaya fok ensasir makinawon aqmo ba'asasir 18ኛ ፎቅ ላይ ከሚገኘው ሬስቶራንት ወሰደኝ። የፋርስ ባህረ ሰላጤ አካል የሆነው ውሃ ተንጣሎ ይታያል። ግሩም የሆነ ምርጫ ነው። አመሰግናለሁ አልኩት። መሳቀርቡልን ይብላን ሳለ እንዲህ አለኝ። አባቴ ስለ ኢትዮጵያን ብዙ ነገር ይነግረኝ ነበር። እንደው ነው ተቆነ በቂ ግንዛቤ ነበረው ይመስለኛል። መልካም ነገር እንደሆነ ተስፋ አደርጋለሁ። አዎ ኢትዮጵያን በመታቸው ጠንካራ ጀግኖችና ሀገር ወዳዶች ናቸው። እርግጥም ደሞ ሲበዛ ሚስጥራን ናቸው ይለይ ነበር። ወነተማ አባተ በደንብ ያውቁናል። ቀጥሎም ተቋማችን ውስጥና አንተ እንደምትመጣው መርሃ ግብር ሲያዝና ማን ያስተናግዳቸው ሲባል በደስታ ነበር ራስን ያዘጋጀውት። ኦ በጣም አመሰግናለሁ። በእውነቱ ክብር ይሰማናል። አንተም ታዲያ እንደ አባተ አሁንም የግሪክ ኦርቶዶክስ ቤተክርስቲያን ተከታይ ነህ? እንደ አባቴ እንኳን ማለት አልችልም። አይዮና ራስን እንደ ቤተክርስቲያኑ ተከታይ ቆጥራለሁ። ደስ ይላል አልኩና ወደ ባህረ ሰላጤው አይኔን ወረወርኩ። አኔ ምለ ሚስተር ሲሳይ እንደው ቀረም አይል ከሆነ አንድ ጥያቄ ብጠይቃል አለኝ በፍጹም ትህትና። እንዴ ምን ችግር አለው? ጠይቀኝ። ከቀደም ጀምሮ ባምሮ ይስኩላላ ስለነበረ ነው እና አለ እንደ መጥራጥርና እንደ ማምንታት ይያለ። ቀደም ከሙዚየም ውስጥ ወጣ ምን አጋጥሞ ነው በድንገት በጥፊያ ወደ ሀገር ለመመለስ እንደዛ ያስጨነቀ? ኦ ረብሽ ነበር ማለት ነው። በጣም ይቅርታ። ነገር እንኳን ቀላል ነገር ነበር። ቀላል እንኳን አልነበረም። ከፍተኛ የሆነ የመረበሽ ስሜት ውስጥ ነበርከኮ። ያን አክል ስሜታዊ ከነበርኩኝ አዝናለሁ። ነገር እንኳን ተራ ነገር ነበር። ለተናቀረኝ አፈቀርከ ማለት ነው። አይ ያን አክል ይነገር የሚችል ብዙ ማራኪ ጉዳይ ስለሌለው እኮ ነው። አየ አባቴ የተከከለ ነበር ማለት ነው። ኢትዮጵያውያን ሚስጥራውያን ናቸው ያለ አለና ራሱን ወደ ባህረ ሰላጤው ፊቱን አዞረ። አይ እንደሱ አይደለም። ሚስጥር ለመደበቅ አይደለም አልኩት። በውስጤ ደግሞ አይ ሚስጥራውነት እቴ ሚስጥር መደበቃችን ቀርቶ ያየነውንም ያላየነውንም የምንዘገዝክ ወሬ ማናፈስ ጠባያችን ይሆነ መጣቱ ለአባት ማን በነገራቸው አልኩ። ታዲያ ለምን አትነግረኝ? ምን አልባተም ማርበት ወይም ገረመበት ወይ ደግሞ ዘና ምንበት ይሆናል። አይ ያናክል የሚደብቅ ከሆነ አይደለም ግን ስለ እኔም እኮ ብዙ ላስጨነቀና ግላዊ ሚስጥራን ለመስማት ፈልጌ አይደለም። ለትጎበኝ ሙዚየም ውስጥ ካስገባው በኋላ ድንገት ወጣ። አሁን መመለስ ፈልጋለሁና ትኬት አዘጋጅልኝ እስተነኝ። ድንገተኛ አደጋ የገጠመ መስሎኝ ስለተጨነቅኩ ብቻ ነው አለ መንተባተበኝና ማመንታቴን በማየት። በመታሰበው መንገድ የተለየ ነገር አልገጠመኝም ነበር። ድንገት ባልገመትኩት ሁኔታ ሙዚየም ውስጥ አንድ ነገር ስለገጠመኝ ነው። ምን አይነት ሁኔታ ማለቴ እንዴት? ድንጋጤና መደነቅ ባለው መንፈስ ሆኖ አይኔ ላይ አፈጠጠ። ምንም የሚረብሽ ነገር አልነበረም። ብቻ በሙዚየም ውስጥ አንደኛው ክፍል አስደናቂ ወረቀት ስላገኘው ነበር። አንዴት አለ ግራ በመጋባት። ወረቀቱ ስታዩ ከላዩ ምንም የተጻፈ ነገር የለውም። ታዲያ እርሱ ምን አስደነቃል ማለት ያልገባኝ። ይቅርታ እንግዲህ አለ ካፌ ላይ ነጥቆ ለነገሩ እየተጣደፈ። ልክ ነህ ሚስተር አንቶን፣ ለምን ባዶ አድርገው ወረቀት ያስቀምጣሉ ብዬ አስጎብኝ እየጠየቀው ነበር። አስገራሚ ነገር የተከሰተው። አንዴት ምን አደረገ አለ እየተጨነቀና ለመስማት እየቸኮለ። አይ ምንም አላደረገኝ አልኩት በሆነታው ፈገግ ብዬ። ብቻ ነገሩ ያልጠበቅኩት ነገር ስለነበር ነው። በጣም ይገርማል። ልክ በጣም ይቅርታ ሚስተር ሲሳይ በጣም አጓጓኝ እኮ አለ እንደማፈር ያለ። ወረቀቱ ለካ ያልተጻፈበት አልነበረም። እንዴት አሁን ሰነን ግራ ያጋባኝ ነው ሚስተር ሲሳይ አለኝ ፊቱን ቅጭም አድርጎ። ምን መሰለ ሚስተር አንቶን፣ አስኮኙ የሆነ የተለየ መብራት አጥቶ ሲያበራበት ጽሑፉ ልክ በማይክሮስኮፕ እንደሚታይ ነገር ጎልቶ ታየ።
ለካስ በልዩ ቀለም በስውር የተጻፈ ነበር። አረባካ እንዴት ድንቅ ነገር ያለው ሙዚየም ሆነ እንኳን እኔ ማላውቅም ነበር አለና እየተደነቀ ወዲያ መልሶ፣ ታዲያ ይህ ምን ነው ወዲያ ወደ አገር ቤት ለማመለስ ያሰሰነ አለኝ። አሁን እየቸኮልኩበት ነገር ለማወቅ እየፈለገ ጉዳዩ ቀደም ብሎ በአምሮ ቤት ስራው ከሆነብኝ የግድ ጉዳይ ጋር አንዳች መዛመር ስለነበሩ ነው አልኩት እንደመተከዝ ብዬ። አቆመን ደና ሚስተር ሲሳይ ለምን አትናገረኝም? የሚስተር ራምዚ አንቶን ጉጉት እየናረ በመምጣቱ አሳጥሮ አላልኩት ነገር እየተራዘመ ሲሄድ ቢተውኝ ብዬ፣ እንዲያው የባህል የስነ ልቦና የትውፊትና የቋንቋ ልዩነት ስላለን ታሪኩ ላይ ጥም ይችላል ብዬ ነው እንጂ ብነግርህ የሚያስቸግር ነገር የለውም። አንድ ነገር ልንገርህ። አንተ የምትነግረኝ ነገር አባቴ በልጅነቴ ስለ ኢትዮጵያ የሚያወራኝ ስለሚያስታውሰኝ በአባቴ ፍቅር ነው የምሰማህ። እባክህ ዝም ብለህ ነገረኝ። በረጅሙ ተንፍሼ ሳበቃ ታሪኩ ረጅም ነው አልኩና ሳይት 09 ብለን ከሰየምነው አንድ ቤተክርስቲያን እንደነስተ ሳይንሳዊ ጥናትን ለማካሄድ የሄደው ቡድናችን ከገጠመው ከመጀመሪያ አስገራሚ ፈተና አንስቶ ከአባ መዝገበ ስላሴ እጅ ሶስት አይነት ህንጾችን ከሶስት ቦታዎች እንዳመጣ የታዘዝኩበትን የብራና ወረቀት ተቀብዬ እስከተለያዩበት ጊዜ ድረስ ያለውን ባጭሩ ተረኩለት። ሚስተር ራምዚ አንቶን ረጅሙን ትረካ በጽሞና ሲያዳምጥ ቆይቶ፣ በጣም ይገርማል ካለ በኋላ ቀጠለና፣ ታዲያ ወረቀቱ ላይ ምን አይነት ህጽ ነበር እንድታመጣ የተጠየቀው አለኝ። የሚገርመው ነገር የሰጡኝ የብራና ወረቀት ጉዳይ ነበር። እንዴት አለኝ ወደ እኔ ሙሉ ትኩረቱን አድርጎ። እንደነገርኩ አባ መዝገበ ስላሴ ከሚባሉት አባት እጅ የብራና ወረቀት ተቀብዬ ከጓደኛዬ ዶክተር ክብረዋል ጋር ወደ ቤት ወደ ባህር ዳር ስጓዝ ከፍተኛ ድካምና ጭንቀት ውስጥ ስለነበርኩኝ ብራናውን ገልጬ አላየሁትም ነበር። ከቤት ደርሼ እረፍት አድርጌ በማግስቱ በጠዋት ቢሮ ገባሁና ብራናውን ገልጬ ሳየው ግን መደነቅም መደንገጥም ወደቀብኝ። አልኩና በረጅሙ ተነፈስኩ። ለምን አለኝ። ብራናው ላይ ተጻፈው አንድ የመጽሐፍ ቅዱስ ጥቅስ ዮሐንስ ራእይ 22:5 የምትለው ብቻ እንጂ ሌላው ባዶ ነበር። እንዴ የእጾቹና የቦታዎቹ ዝርዝርስ? አለ በጉጉት። ከጥቅሱ በስተቀር ምንም ነገር የሚታይ ጽሑፍ አልነበረ አልኩና ተነፈሱ። ትንሽ ያስብ ቆይና ምናልባት ከተጠቀሰው የመጽሐፍ ቅዱስ ጥቅስ ውስጥ ተካቶ ከሆነስ አለ። እርሱም የእንቆቅልሹ ተካፋይ የሆነ ይመስል እኔም ገምቼ ነበር። ይሁንና ራይ 22:5 ላይ የተጻፈው እንዲህ የሚል ነበረ፣ ከእንግዲህ ወዲህ ሌሊት አይሆንም፣ ጌታ አምላክም በእርሱ ላይ ያበራላችኋልና የመብራት ብርሃንና የፀሐይ ብርሃን አያስፈልጋችሁም፣ ለዘላለም እስከ ዘላለም ይነግሳሉ። እርሱም እንዲረዳው ከሞባይል ላይ የተጫነው መጽሐፍ ቅዱስ ከፍቼ ጥቅሱን አስነበብኩት። ምንም የእጽ ወይም የቦታ ስም አያመለክትም። አዎ ልክ ነህ። ምናልባትም መታየትንና ለመታየትን ለመረዳት ከብርሃን ጋር በማያያዝ በፊዚክስ ህግ መሰረት በመመራት እነርሱን ለማየት መሞከሬን በማስታወስ የእኔ ሳቤና መላመት ስተት መሆኑን ለማሳየት ከዚህ ዓለም ተፈጥሮና ከፀሐይ ብርሃን ውጪ በሆነ ዓለም እንደሚኖሩ ለማመላከት ይሆናል እንጂ ስለተሰጠኝ ትእዛዝ ግን የሚያግዝ አልነበረም። ግሩም ነው። ከዚያስ አለኝ ሚስተር አንቶን አገጩ ርጁ ላይ ያስደገፈ። በአንድ በኩል በቶሎጾቹን ለይቼ ቦታዎቹን አውቄ ካልመጣው ድሜ እያጠረ መሆኑን በማወቄ፣ በሌላ በኩል ደግሞ ብራናው ላይ ተጽፎላል ማለታቸው ግራ መጋባቴን በመጨመሩ ትልቅ መረበሽና ውዥንብር ውስጥ ገባሁ። አልኩና በረጅሙ ተነፈስኩ። ከዛ ምናልባት ፍንጭ ቢሰጠኝ ወይም ደግሞ ወደፊት የሚያራምደኝ መላምት ያመጣልኛል ብዬ ዶክተር ክብረዋል ለሚባለው ጓደኛዬ ጉዳዩን አዋየሁት። ይህ ጓደኛዬ ግን በጣም የተረጋጋ ሰው ስለሆነ በተለመደው እርጋታው ምንድን ያሉ አለኝ። እጾቹን ከተጠቀሱት ቦታዎች ፈልጌ ካልያዝኩ በስተቀር በምንም መልኩ ተመልሼ እንዳልሄድ፣ እንዲሁም በቸልተኝነት ብተው እንደምታፍ እድሜ እየተጠቀለለ እንደሚቀርብ እንደነገሩኝ ነገርኩት። እርሱም በጽሞና ካዳመጠ በኋላ በእርግጥ ትእዛዙ የምትፈልገውን ነገር ለማወቅ የተሰጠ የወደፊት ቅድመ ሁኔታ ብቻ ሳይሆን ምናልባት በጥበብ ሚስጢራቸውን ለመፍታት በመሞከር የተሰጠ የውዴታ ግዴታ ወይም ደግሞ ቀኖና መሆኑ ግልጽ ነው አለ። እኔም መልሼ እድሜ እንደ ምንጣፍ እየተጠቀለለ ወደ አንተ ይቀርባል ማለታቸውስ ስለው፣ ወንድም ሲሳይ በ
በግልጽ ቋንቋ ለመናገር ይህን ነገር ለማሟላት አንድ ቀን በተገኘህ ቁጥር ከእድሜ ላይ አንድ ቀን ትቀንሳለህ ማለት ነው። አለን ኮስተር ብዬ ገለጽኩለት። ሚስተር አንቶን በጸጥታ ከቆየ በኋላ ማናችንም ቢሆን በየለቱ የምኖረው በየቀኑ ከህይወታችን አንድ ቀን እየቀነስን ነው አለኝ። ለማረጋጋት ብሎ ይመስላል። አዎ ማንም ሰው ከፊት ከፊት አንድ ቀን ከእድሜው እየኖረ ከዘመኑ ርዝመት አንድ ቀን እየቀነሰ በተስፋ ይኖራል። የኔ የሚለየው ግን ከሁለቱም ጫፍ በየቀኑ እየቀነስኩ በመሆኑ እድሜዬን በፍጥነት እያሳጠርኩ እንደሆነ ይሰማኛል አልኩት ክዝ ብዬ። እርሱም ቀጠል አድርጎ ለመሆኑ ለጓደኛህ ለዶክተር ክብረ ባህል ብራናውን አሳይተዋል? ብራናውን ዘርግቶ ሲያይ ፈገግ እያለ አስደናቂ ነው ብቻ ብሎ እንደመለሰልኝ አስታውሳለሁ። በእርግጥ ጥበብን በጥበብ ለመብለጥ ያደረኩት ሙከራ ጥልቅ ሳቢንና መረዳትን የሚጠይቅ በመሆኑ በጸጥታና በእርጋታ እንዳስብ ከመምከር ባለፈ ግን ምንም ሊረዳኝ አልቻለም ወይም አልፈለግም ነበር። አስደናቂ ፈተና ነው። ከዚያስ አለኝ ሚስተር አንቶን። በቃ በጣም የተመስቃቀለ ፈተና ውስጥ ገባሁ። ተመልሼ ሄጄ እንዳልጠይቃቸው ሶቹን ካላስኩ በስተቀረ ባዶን እንዳልሄድ ጥብቅ ትእዛዝ ሰጥተውኛል። ትእዛዙን እንዳልፈጽም መልእክቱ ብራናው ላይ ነበር። በቸልተኝነት ብትሆ ደግሞ እድሜ እንደሚያጠር አስታውቀውኛል። በዚህ የተነሳ ሰላም አጣሁ፣ እንቅልፍ ጠፋ። ለመተውም ለማድረግም የማልችልበት አጣብቂኝ ውስጥ ገባሁ። ይሁንና መደበኛ ስራዬን መስራት ግዴታዬ በመሆኑ ባልተረጋጋ ስሜትና በግማሽ ልቦናም ቢሆን ቢሮ መግባት አልቀረም። አትታዘበኝና የምሰራበትን ድርጅት ወክዬ ወደ አውዳቤ መጣሁት። በዚህ ሁኔታ ውስጥ ነበር። ይገርማል። ይሁንና በውይይቱና በድርድር ወቅት ግን የተረበሽክ አትመስልም ነበረ። ሊመስል ይችላል፣ ነገር ግን በከፍተኛ የውስጥ ትግል ላይ ነበርኩኝ። ታዲያ ሙዚየም ውስጥ ካየኸው ጋር ምን የሚያገናኝ ነገር ኖሮት ነው አንተ እንዲህ ለወጥወጥ ያልከው? ምን መሰለህ፣ የሚገርም አጋጣሚ ነው። አስጎብኚዬ ልክ መብራት ሲያበራና ባዶ የመሰለኝ ወረቀት በጽሑፍ የተሞላ መሆኑን ስረዳ ወደ ራሴ ቤት ስራ አምሮ የተጉዞ ብልጭ ስላልብኝ ነበረ። በጣም ይገርማል። እኔም ገባኝ፣ ወረቀቱን በስውር ጽፎ ነው የሰጡህ ማለት ነው አለኝ። ጭንቅላቱን ወደ ላይ ነው ወደ ታች እየነቀነቀ። አዎ በጣም እርግጠኛ ነኝ፣ በስውር ጽፈው ሞኝነቴን አግዝፈው አላዋቂነቴን አስመረው እንደሰጡኝ ስለገባኝ ነበረ ለመሄድ የተመኘሁት። ያሉበትን ሁኔታ ለማመላከት በስውር ጽፈው ሊሰጡህ ያስባሉ ብሎ መገመት ምክንያታዊና አሳማኝ ይሆናል። ምንም ጥርጥር የለኝም። በቃ ትእዛዛቸው ሞራዊ ብቃቴን ምናልባትም ሞራሌንና አካላዊ ብቃቴን ጭምር የሚፈትሽና አጠቃላይ አቅሜን እንዳገናዝብ ሊያደርጉ ያሰቡ ይመስላል። ገሮም ነው አለና በእውነት በእውነት ታያለው ቀናውበህ። እንዴ ምን የሚያስቀናህ ነገር አለው? እንዲያውም አሳዝናለሁ እንጂ ሚስተር ሲሳይ በፍጹም አይመስልህ አለኝና በዝምታ ተዋጠ። እኔ ደግሞ ባህርዳር ደርሼ ብራናውን ለማየት እንደገና ልቤ ጋል ጀመረ። አእምሮዬም ያኮበኩብ ያዘ። ከዝምታችን ተመልሰን ሌሎች ጉዳዮችን እያወጋን ከተማዋን ሲያስጎበኘኝ ልክ ለረጅም ጊዜ እንደምንተዋወቅ ጓደኛሞች ሆነን አምሽተን ማታ ከእራት በኋላ በማግስቱ ዱባይ ድረስ እንደሚሸኘኝ ነግሮ ሆቴል አደረሰኝ። እንቅልፍ በአይን ሳይዞር እንዲሁ ስገላበጥ አድሬ በጠዋት ተነሳሁ። በቅጥሯችን ሰዓት ሚስተር አንቶን መጣ። ከሥራ ባልደረባዬ ጋር አሳፍሮን በተንጣለለው አውራ ጎዳና ላይ ዘመናዊ ካዲላክ መኪናውን ወደ ዱባይ ዓለም አቀፍ አውሮፕላን ማረፊያ ያስጓራው ጀመረ። የኔ ልብ ግልቢያ ግን ከመኪናው ፍጥነት በላይ ነበረ። ኤርፖርት ደርሰን ሻንጣችንን አውርደን ወደ ውስጥ ልንዘልቅ ስንዘጋጅ አንቶን መጀመሪያ የሥራ ባልደረባዬን ሞቅ ያለ እጅ ሰላምታ አቅርቦ ከተሰናበተ በኋላ ወደ እኔ ጠጋ ብሎ እጆቹን ዘርግቶ ጥብቅ አድርጎ እቅፍ ካደረገኝ በኋላ መልካም እድል እመኝልሃለሁ፣ በምንም ምክንያት ግን የታዘዝከውን እንደ ዕዳ እንዳትቆጥረው ይልቁንም እንደ መባረክ አድርገህ ቁጠረው አለኝ። እሺ ነው ወንድም፣ ስላደረግልኝ መስተንግዶ በጣም አመሰግናለሁ አልኩና ሻንጤን እየጎተትኩ ወደ ውስጥ ልገባ ስል ድንገት ወንድም ሲሳይ አለኝና ዞር ስል እባክህ አንድ መልካም ነገር አድርግልኝ አለና ጠጋ አለ። ምንድን ነው አልኩት ፈገግ ብዬ።
ቅዱሳኖቹን ስታገኛቸው ከድንግል ማርያም ጋር ከሊባኖስ የመጣው ራምዘንቶን ፈጣሪ በዚያሽ ቀን ምረት ያደርግልኝ ዘንድ አስቦኝ ብሏል ብለ ነገርልኝ። ሰማያዊኖቹ እንባ ተሞልቶስ መለከት አንጀቴ ይስብስፍ አለ። እቅፍ አደረግኩትና ሁላችንን የሚያስቡ አልኩት። የኔም አይኖች በእንባ መሞላታቸውን ያወቁት የሥራ ባልደረባዬ እንዴ ከመቼ ጀምሮ የተፈጠረ ጓደኝነት ነው ሲለኝ ነበረ። ቤተሰቦቻችን ሲሳይ ከገዳም የተሰጠው ብራና ላይ ምንም የተጻፈ ጽሑፍ አለመኖሩ ሲያስጨንቆ የነበረ ጉዳይ ቢሆንም አቡዳቢ ሙዚየም ውስጥ ያገኘው ፍንጭ የብራናውን እንቆቅልሽ እንደሚፈታለት ተሰምቶታል። እውነት እንቆቅልሹን ይፈታ ይሆን ወይስ ሌላ ፈተና ይገጥመዋል? በቀጣይ ክፍል ይከታተሉት። ቤተሰባችንንም ለመቀላቀል ሰብስክራይብ ያድርጉ። ይህንን ድንቅ ትረካ ለሌሎች ወዳጆቹ ለማስተላለፍ ሼር ማድረጎትና አይርሱ። ሐሳብ አስተያየቶትን ላይክ ኮሜንት በማድረግ ይግለጹልን። እናመሰግናለን። Brana TV.